እሺ ሃይ እንኳን ደህና መጣችሁ። በዚህኛው ቪዲዮ ሪፖርታችንን እንዴት ፊልተር ማድረግ እንጨምርበታለን የሚለውን እናያለን። ሲምፕል ነገር ነው ማሳያችሁ። ያው ሞር እናንተ ጊዜ ወስዳችሁ ስትሰሩት በደንብ ልታዳብሩት ትችላላችሁ። ቤዚክ ነገሩን አሳያችኋለሁ። ከረንትሊ ያለውን ነገር ዊዛውት ፊልተሪንግ ያለውን ዳታ ሙሉውን እንድናየው ብዬ ነው የተወሰኑ ዳታዎች ጨምሬበታለሁ። እዚህ እነዚህ ናቸው ፊልሞቻችን። አሁን በካታጎሪ ነው ይሄንን ሪፖርት ፊልተር ማድረግ የምንፈልገው። እዚህ ሪፖርት ቪወር ፎርማችንን ኤዲት እናደርገዋለን ማለት ነው። አንደኛው ኦፕሽን እሱ ነው። ሁለተኛው ኦፕሽን ደግሞ ሌላ ክራይቴሪያ ፊልተር ማድረጊያ ፎርም መጨመር ነው እና ይሄኛውን ብናደርገው ሞር የተሻለ ይሆናል። ስለዚህ እቺን ሰብሰብ እናርጋትና ምንድነው የምናደርገው? እዚህ ኮንትሮላችን ላይ ሌብል እና ቼክ ቦክስ ነው እንዲያመጣት ኮምቦ ቦክስ ማምጣት ይሄ ሊስት ኦፍ ካታጎሪን ያሳየኛል ማለት ነው። ከዛ የምፈልገውን ካታጎሪ መርጬ ሾው ሪፖርት የምትል በተን ስነካ ነው ሪፖርት እንዲያመጣልኝ የምፈልገው። አሁን እነዚህን ፕሮፐርቲያቸውን እናስተካክል። ይሄ CBO ካቴጎሪ ይሄ BTN ሾው ሪፖርት ነው ማለት ነው። ቴክስቱ ሾው ሪፖርት ይሆናል ማለት ነው። እቺ አሁን እቺን ኮምቦ ቦክስ በካታጎሪ ፊል እናረጋታለን ፎርም ሎድ ላይ። እዚህ ፎርም ሎድ ላይ ስንሄድ ይሄ ፎርም ሎድ በሙሉ ሪፖርት የሚያሳየው ኮድ ወደ ሌላ ቦታ ይዞራል ማለት ነው። የት ይሄዳል? በተኗ ክሊክ ስትደረግ ይሰራል ማለት ነው። ስለዚህ እቺን ከዚህ ጋር ከት እናረግና እዚህ ጋር እናመጣታለን። ሪፍሬሽ የምትለዋ አይ ቲንክ እዚህ ጋር ተጨማሪ ልታስፈልግ ትችላለች። ሪፖርት በቪወሩ ያመጣት ስለሆነ ከዛ እዚህ ጋር ኮምቦ ቦክስ ላይ ፊልም እናረግበትን ኮድ እንጽፋለን ማለት ነው። ፊልም እናረገው ማንን ነው? ካታጎሪ። ስለዚህ ሙቪ ሬንታል ዲቪ ኤንቲቲስ የምትለዋን ነው የምፈልገው። ኤንቲቲ ፍሬምወርክን ተጠቅሜ ከዳታቤዝ ላይ ሊስት ኦፍ ካታጎሪን ላመጣ ስለሆነ ማለት ነው። ከዛ ሊስት ኦፍ ቲቪኤል ካቴጎሪን የሚይዝ አንድ ካቴጎሪስ የሚባል ኦብጀክት ይኖረኛል። ኤንቲቲ ዶት ቲቪኤል ካቴጎሪስ ዶት ቱ ሊስት ምንም ፊልተር ሳላረገው እንዳለ ኦል ካቴጎሪ ማለት ነው። ከዛ CBO ካቴጎሪ ዶት ዳታ ሶርስ ላይ ካቴጎሪስ የሚባለውን ሰጠዋለሁ። CBO ካቴጎሪ ዶት ቫልዩ ሜምበር ID ነው። CBO ካቴጎሪ ዶት ዲስፕሌይ ሜምበር ደግሞ ታይትል ነው ማለት ነው። ኦኬ ይሄ ኮምቦ ቦክሱን ፊል ያደርግልኛል። ናው ሾው ሪፖርት የሚባለው በተን ሲነካ አሁን ሙቪ ሊስት ላይ ነው ብለን አስዩም እናድርግና ምን ብዬ ፊልተር ማድረግ እችላለሁ? ይሄንን መጀመሪያ ዳታቤዛችን ላይ ኩዌሪውን አስተካክለን መምጣት እንችላለን። እዚህ ላይ ኒው ኩዌሪ ብለን መጀመሪያ ያሉትን ኮለሞችን ነይና ባለው ኮለም መሰረት ፊልተር እናደርጋለን ማለት ነው። አሁን ሙቪ ሊስት የሚለው ላይ ካታጎሪ በሚባለው ነው ፊልተር ማድረግ የምፈልገው። ስለዚህ ካቴጎሪ ኢኳል ቱ ብዬ እዚህ ጋር ተጽፎ የመጣልኝን ነገር እጠቀማለሁ ወይም ከኮምቦ ቦክሱ ላይ ቴክስቱን ወስዳለሁ ማለት ነው። ምክንያቱም ዳታቤዙ ቪው የሚመልሰው ቴክስቱን ስለሆነ ማለት ነው። እዚህ ጋር ኮንካትኔት የምናደርገው እንደዚህ ነው። ይሄ ከCBO ካቴጎሪ ዶት ቴክስት ላይ ቴክስቱን ይወስዳል ማለት ነው። እዚህ ኩዌሪውን በዚህ መንገድ ኮንስትራክት አደረኩት። እስኪ ሌትስ ሲ እየሞከርነው ኤረር ካለ ፊክስ እያደረግን እንሄዳለን ማለት ነው። ሙቪ ሊስት ስንል አሁን ምንም አይመጣ ኮሜዲ ፊልም ነው የምፈልገው ሾው ሪፖርት
ስል ኮሜዲ ፊልም የሆኑትን ብቻ ያመጣል ማለት ነው ሌትስ ሲ አድቬንቸር ነው የምፈልገው ስል ደግሞ አድቬንቸር የሆኑትን ብቻ ያመጣል ሳሌ ሳይንስ ፊክሽን ነው የምፈልገው ሳይንስ ፊክሽን አንድ ብቻ ያመጣል ማለት ነው እዚህ ዳታችንን ሪፖርታችንን በዚህ መልኩ ፊልተር ማድረግ እንችላለን ሁሉም ሪፖርቶቻችን ላይ በዚህ መንገድ ፊልተር ክራይቴሪያዎችን መጨመር እንችላለን ማለት ነው አክቹአሊ ሪፖርት ሲባል ሰው እንደሚፈልገው ፊልተር አድርጎ የሚያየው ነገር ነው አክቹአሊ ሪፖርት የሚባለው እንጂ ዝም ብሎ ሊስቱን እንዳለ ድርግም ማድረግማ ያው ከዳታቤዝ ላይ ወደ ኤክሴል ኤክስፖርት እየተደረገም ሊሰጥ ይችላል ሲስተም ላይ ሪፖርት ዲዛይን አደረግን የምንለው ዩዝፉል በሆነ መንገድ እንደዚህ በሚፈልጉት ክራይቴሪያ ፊልተር አድርገው ማግኘት ሲችሉ ነው እዚህ ሪፖርታችንን በዚህ ነው እንደዚህ ነው ማኔጅ ማድረግ የምንችለው ማለት ነው ስለ ሪፖርት የሚኖረን ጊዜ እዚህ ላይ ያበቃል ቀጣይ ፖይንቶችን ኔክስት ቪዲዮ ላይ እናያለን ማለት ነው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችን ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን